በመቀጠል ባለፈው ሳምንት ጀምረን ያቋረጥነውን ከስዩም ከበደ ጋር ያደረግነውን ቃለ ምልልስ ተከታትለን ተመልሰን መጣለን። ሌላው ባንተ ዙሪያ ላይ የሚነሳው አግራቹ ስካሉ በአሰልጣኞች ስዩምን ደሞ ለየት የሚያደርገው በፌስቡክ አጠቃቀም ላይ በጣም ብዙ ጊዜ ይፈጃል የሚባል ነገር ይነሳል። እውን በርካታ ሰዓታቶችን በፌስቡክ እንት ላይ ታሳልፋል? ከተለያየ ሶሻል ሚዲያ ጋር እንት ማለት ፌስቡክ እንዳደቃቀመ ነው። ብዙ የምትማርባቸው ነገሮች አሉ። ብዙ ክፋት ነገሮችን በዛ ላይ ካልክም ይሆን ነገር አለ። እኔ ፌስቡክ ብቻ ሳይሆን እንደ ትዊተር፣ ኢንስታግራም የመሳሰሉት ነገሮች ላይ በደንብ አዘወትራለሁ። እዛው ስታንዳርድ ሰዎች የሚጽፏቸው ጽሑፎችንም ሙያን የሚጠቅም ሆነ በሌላም ነገሮች ላይ ብዙ ነገር አያለሁ። እና በረፍት ጊዜን የማሳልፍባቸው ነገሮች ከብዙዎቹ ጥቂቶች ናቸው። እና እኔም ደግሞ የተሰማኝ ኦፒኒየን ካለ በግልጽ ወይንም የክለቤን መልካም ነገር ያንጸባርቃል የምለውን ነገሮች እንደዚሁ አንዳንድ ፔጅ ላይ ማስቀምጣቸው ነገሮች አሉ። እና ሶሻል ሚዲያ ላይ ሁሌ ትውላለህ ሳይሆን ማለት በረፍት ጊዜ ነው። በረፍት ጊዜ ከትሬኒንግ ውጭ ከስራ ውጭ ቁጭ ስትል አንዳንድ ነገሮች መዋቅም ፈልጋቸውን ላይ ኦንላይን ልታይ አንዳንድ ጊዜ እኮ ኦንላይን እየታየህ 24 ሰዓትም ለተገለገል ትችላለህ። ገብታለህ ኦንላይን ሳታጠፋው ልተኛ ትችላለህ። እንት ወይፋይ የምትጠቀም ከሆነ ኦንላይን ታገኛለህ። ያ ነገር ነው። ነገር ግን በደንብ ከታተላለህ የተለያዩ ትምህርቶች ለማግኘት ዲግ አደርጋለሁ። በደንብ ሄዳለሁ። የተለያዩ ነገሮችን እንደ ትዊተር ላይ በተለይ የተለያዩ እግር ኳስ አናሊስቶች አሉ። በተወሰኑ ጨዋታዎች ላይ በተመረጡ ጨዋታዎች የሚሰጡት አስተያየት አንዳንድ ጊዜ የተለያዩ ትሬኒንግ ሞዴሎችን የምትማርበት ብዙ ነገር አለ። እዛ ላይ መቆየት ማለት ለራስህ ከሙያ ጋር የተገናኘ ስለሆነ በዚህ በልኩ ብዙ ጊዜ አስተዋጽኦ እንትንላለሁ ትካፈላለሁ ማለት ነው። እንደሚታወቀው የዘንድሮ የኢትዮጵያ ፕሪሚየር ሊግ ሻምፒዮን ከመሆናቸው አንጻር በቀጣዩ አመት በአፍሪካ ቻምፒየንስ ሊግ ተሳታፊ መሆናቸውን አረጋግጣቸዋል። ከዚህ አንጻር ፋሲል ከነማ በኢንተርናሽናል ተሳትፎ ላይ ምን ያክል ለመጓዝ ታቅዷል? ትልቁ የሀገር ውስጥ ውድድርህ ማድረግህ ወይም ክለቦች የራሳቸው ሲመሰረቱም ሆነ ሲዋቀሩ የራሳቸው የሆነ ግብ ሊኖራቸው ይገባል። በፋሲል ከነማም ሻምፒዮን መሆን እቅዳችን ነው። ከዛ በተረፈ ደግሞ ከክለባችን በርከት ያሉ ተጫዋቾች ለብሔራዊ ቡድን ማስመረጥ የክለቡ እንት ነው የማይደራደርበት አንድ ትልቅ ራዕይ ነው። ዘንድሮ እንኳን ወደ 6 7 የሚሆኑ ለናሽናል ቲም ደርሶ ይሄ ነው ሀገርን ማግዘፍ ነው ትልቁ ነገር የክለቦች። ከዛ በተረፈ በራስ ደግሞ ሻምፒዮና ስትሆን ወይንም ጥሎ ማለፍ ሻምፒዮን ስትሆን የምታገኛቸው ኢንተርናሽናል ውድድር አጋጣሚዎች አሉ። እነዛን መጠቀም ኢሜጅን ወደ አፍሪካ እንትን ከፍ ማድረግ ነው። ፋሲል ከነማ ለሚቀጥለው አመት የካፍ ቻምፒዮንስ ሊግ ላይ ይወዳደራል። ለዛ ውድድር ያለፈው ኮንፌዴሬሽን ካፕ ያደረግነው ከቱኒዚያ ጋር ራሱ የሰጠን ትምህርት አለ። ትልቁ ነገር በውስጣችን ኮንፊደንስ እንዲኖር ወይንም ያደገ እንዲሄድ ትልቅ አስተዋጽኦ አድርጓል ብዬ አስባለሁ። ባለፉት ጊዜያቶች ለምሳሌ ኢትዮጵያ ብሔራዊ ቡድን ሆነ ክለቦችም ከግብጽ ጋር ወጣስተል ሞሮኮ ጋር ወጣስተል ቱኒዚያ ጋር እንደዚህ ገና ጨዋታ ሲመደብ መሸነፍም እንጀምረው ከወዲሁ ነው። ስለዚህ አሁን ይሄ እንደውም እኔ ከናሽናል ቲም ጀምሮ እነዚህ ነገሮች አሁን ጥሩ ሚኒማይዝድ ያደረጉ መጥተዋል። ማለት ኮንፊደንስ እየተጨመረ መጥተዋል። ሰሜን አፍሪካም ሄርክ ምዕራብ አፍሪካ ሄርክ በራስህ አቅምና ችሎታ እዛ ውስጥ ማድረግ ከቻልክ ውጤት ይመጣል ብለህም እናስብበት ደረጃ እየደረስን ያለ ነው። እና በዚህ በካፍ ቻምፒዮንስ ሊግም ላይ የተሻለ እርምጃ እንድንሄድ እቅዳችን ነው። ስለዚህ ከዚህ ውድድር 2013 ላይ ምንድን ነበር ክፍተታችን እንጨምርበት እንሙላው። ያንን ካደረግን በኋላ ጥሩ ዝግጅት አድርገን ከወዲሁ አንዳንድ እንዲሁ በቃል ደረጃ ጀመርኳቸው አሉ። ለምሳሌ ኤግዛምፕል ወደ ጅቡቲ ግብጽም ላይም ኢንተርናሽናል ውድድሮች የማግኘት እና ከራስህ የሚፈትንህን ተለቅ ያለ ውድድር ለማግኘት ጥረት አድርገን የወዳጅነት ጨዋታ እዚህ ሱዳንም ጋር ሙከራ እያደረግን ነው። ጠንከር ያለ የወዳጅነት ጨዋታ አድርገን ራሳችንን በዛ አዳብረን እዛ ውድድር ውስጥ መግባት እንፈልጋለን እና የተሻለ ስቴፕ መሄድ አላማችን። ፋሲል ከነማ ሻምፒዮን መሆኑን ተከትሎ የክለቡን ታሪክና ውጤታማነት
ከፍ አድርገዋል ምንም ጥያቄ የለውም ስለዚህ በአመራር ደረጃም ያሉት ሰዎች ይሄን ከፍታ ነው እንደጠበቁ መጓዝ የሚፈልጉትና ይሄ ነገር ምናልባት ራሱን ይቻላል ጫና ሊኖር ይችላል በጫና ውስጥ መስራት ሊያስከትል ይችላል እኔ ውድድር ጫና አለው እንደነገርኩ አሰልጣኝነት እንትን አይታይም ያለ አይደለም ያለፈው ክሬዲት አይታይም ኤግዛምፕል የመን አልሳከር ክለብን በታሪኩ ለመጀመሪያ ጊዜ ሻምፒዮን አርጌ በኤሻ ውድድር እየተካፈልን መጣን እንግዲህ ተመልከቻ ነው በ1998 ነው ዛጋ ሻምፒዮን አይሆንኩት 1999 በኤዣ ውድድር መካፈል ጀመርን ኤዣ ውድድር ተካፍለን ስንመለስ ያለ ረፍት እዚህ ጋር የሊጉ የየመን ሊግ ውድድር አለ የየመን ሊግ ጋር ሁለት ጨዋታ ካረክ በኋላ ተወጣለ እና በዚህ መካከል ይሄ ሁሉ ፕሬጀር ይያለ ወጪ ይወጣን እንደውም ጥሩ ታሪክ አስመዝግበናል እንዴ ያረክ ቡድናችን ወደ ሁለተኛ ዝቅ ሲንል አንደኝነቱን ስላላገኘው ውላችን አልቋል ነው ያሉት የተለያየ ነው አረቦች ሲያደንቁህ እንዴ ነው የሚያነሱ ሲጥሉ ከዛ ነው ይፈጠፈጡ እና እንትኑ አለ ይሄ ፕሬጀሩ አለ አሁንም ፋሲል ጋር የሚፈልገው ነገር ከለለ ነገሮች ሁሉ ጊዜ አልጋ ባልጋ አይደሉም የኮችንግ እንትኑ አይታይም ስለዚህ አሰልጣኝነት ስራ ሁለታቢ ስራ ማለት ሁለታቢ ስራ ማለት ይችላል ስለዚህ እኛ ግን በዚህ ደረጃ የተጠናከረን ይሄድ ነው ሻምፒዮና ስለሆነ ነው አሁን አንድ እርምጃ ወደፊት የፋሲልም ታሪክ ይሄደው አንድ እርምጃ ነው አሁን ቴሌቶን የተዘጋጀው ኢማጂን አዲስ አበባ ላይ ቴሌቶን የተዘጋጀው ሸራተን ጎንደር ላይ የተዘጋጀው ባህር ዳር ላይ የተገኘው እነዚህ ከፍተኛ ገንዘቦች ክለቡ ሻምፒዮና መሆን በመቻሉ ሁሉንም አካል አንቀንቋል እና የክለቡን ራዕይ የበለጠ እንትን ነው እንዲጠነክር ነው ያደረገው ስለዚህ ዘንድሮም በዛልክ ሁላችንም ተሳፍተን እጅና ጓንቱንን አንድ ነገር ላይ እንደርሳለን በያስባለሁ በኢትዮጵያ ፕሪሚየር ሊግ ውድድር ላይ ተከታታይ የኮከብ ሽልማት በማግኘት ሚቾ ቀዳሚ አሰልጣኝ እንደሆነ እናቃለን ከዚህ አንጻር ይህን ውጤታማነትና የኮከብ አሰልጣኝነትን ሽልማት ሲም ከበደ ይጋራዋል ብለን ማሰብ እንችላለን ወደፊት ለኮከብ ብለ ባሰራም ገብቷል ስራህ ጥሩ ከሆነ ይሄን እድል አታጣውም እኔ ቅዱስ ጊዮርጊስ ጋር ኮከብ አሰልጣኝ ተብያለሁ አልሳከር ጋር ከሀገር ይወጥቼ ኮከብ አሰልጣኝ ተብያለሁ አሁንም ደግሞ ፋሲል ጋራ ይሄን ክብር አግኝቻለሁ አሁንም ቀጣይ 2014 ላይ ደምቀን ከተገኘን ይሄ ክብር አይጠፋም ስለዚህ እኛ ቡድናችን አሁንም ቢሆን ጠንካራ ነው ጠንካራ ግሩፕ ነው ያለን እነዚህ ልጆች አሁን ከቡድን በላይ እንደ ቤተሰብ እየመጡ የሚመጡ ልጆች ናቸው እያንዳንዱ የፋሲል ደጋፊን እንትን ፍላጎት ራዕይ ጠንቅቀው የሚያውቁ ናቸው ስለዚህ ሁሉ ጊዜ በየአመቱ ቡድን ፈርሶ ቡድን አይገነባም በዛው ላይ የምትጨምርላቸው ትንንሽ ነገሮች አሉ ያንን ያሟላን ከሄር ይሄን ክብር ልናገኝ የምንችልበት ጊዜ ሩቅ አይሆንም በያስባለሁ ያው ቀደም ብለ አንተም ገልጸዋል የተለያየ ክለቦችን አሰልጣናልፋል አሁን ፋሲል ከነማ ዋና አሰልጣኝ ነህ እና ስትመለከተው ፋሲል ከነማ ከሌሎቹ በምን ለየት ይልባል ይሁን የተለየ ነገር አለው ብለ ታስባለህ ፋሲል ለየት የሚልህ ነገር እንደነው ደጋፊው ኃይል አለው ስልህ ፍላጎቱ እንትን ኢቨንት ትሬኒንግ ሜዳ አሁን ፕሪሲዝን አሁን እኔ ለመጀመሪያ ጊዜ አሁን 2012 ሲጀምር ቡድኑን ስረከብ 2011 ነሐሴ ላይ ነው ቡድኑን የተረከብኩት ማለት ይቻላል ቅድመ ዝግጅት ፕሮግራም ያደረግነው ባህር ዳር ላይ ነው ብዙም አልገናኝም ደጋፊ እዚያ ጊዜ አሁን ለ2012 ነሐሴ መስከረም ዝግጅት ያደረግነው የት ነው ጎንደር ላይ ነው አንድ ወር ከምናምን ስንቆይ ስቴዲየሙ ሙሉ ነው ደጋፊው አንድ ወር ሙሉ ከሜዳ የሚርቅ አይደለም አንድ ወር ሙሉ ከሜዳ ያደርቅም ስልህ እንዲሁ አይደለም አብዛኛው ጃኖ ማሊያውን የክለቡ ማሊያ ለብሶ የሚመጣ ነው እንትናቸው በጣም የናረ ነው ይሄ አምቢሽናቸው ፍላጎታቸው ምናምናቸው በዛልክ ጊዮርጊስም ይያለው እንደዛ አይነግለት አላጋጠመኝ ማለት ሳይሆን እንትኑ በዛብኝ ኮንቲኒቲው ያለ ምቅ ፍላጎታቸው ይሄን ስታስበው ባይሳካ ሪቨርዝን አስበው ኦፖዚት ነገሩን አስበው ሊሆን እንደሚችል ውስጤን ያሳመንኩት ነው የመጣሁት ስለዚህ ፋሲልን የማየው በዚህ መልክ ነው በቀጣዩ ውድድር ዘመን ፋሲል ከነማ በዚህ ቡድን ይቀጥላል ወይስ አዳዲስ ተጫዋቾች ወደ ቡድን ይመጣሉ ነገርኩ በየአመቱ በቡድንህና የተገምግመው
زیزی و تلای یت و تلای دکمه تن دل بن و اینم تاج اماری هلن دم نفلگ نگوالت و زرای یت وسال نگر کت ساکلن یعنی نج امر علم بیا سوالو دگنا دمو یور زمان چون یچ رسول جو چالو خلاتم سوستم لیونیش لالو نزد دگمو دگنا بهتیمون دیکاتلو امن ندارد بهت منگر ماله نه هولی زی بیام تو نی فاسیل گاب چه سعی تم کلاب کابی هن کود در زمان بمن نسات تن کارانه رکام گونم بمایت یه نگاروچ، هولی می‌تادی سال ویژه سوال هونه یه نیم بزرگ کنم. گن بزن روی تیپ پرمیلی گرد لای لندن ت سگاتی نبرو بودن، بکفتن یه رج سگاتی نبرو بودن منو من البته وانچ آنم لینت کنی چرال برای چه سوابق بودن نبر، بهتره یه نیتلا زندرو. آن کسری می‌کاتلونی نبرو تا مثالی کدیسی ورگیسم تیپ آبونم، این هدیم هدیم کدیس آب و حالای نبرو نگاروچ، حالا یا من شرط جمرنجی هدیا. این بهاردار مراسو، عمت آتو ترو نبر. نگرگن، بتوانی بهاردار لای کدیسکورس نبود ناس ناشن فنا. اینجا فیت هچ نیا لونچ آهتانو. کذابوالا هولی من نگر لجوجه من نگرتشو. یه تاریخ نه لگ. لگر قاس وسایو وایت آلمچ فیت هالونو. یعنی مقدل نو تلکو نگر. اینجا یعنی بعد رگ نکوتر تعداد آمیش هچ دمو میگرب نگر آچه موت آت جمرو. مشن نف جمرو نت و یه سفر لنهد اینجا کنفرانسی جمره ون یا اسب ناشیت اگرلویال ناشون نهادی آوسانه نیتپیا بودن نکدش کورگیسم انت ناشو یه سفر لنهد نه اینجا این دام میبلا تو کنفرانسی یعنی پیس بکه یعنی نرکت تبکال لمهر نو یه تن درد در نیال نانجی سی جمر نزیبور نشلوت انکارانه برو بزن رود در زمین لای بته لای بوله تنه آگامش لای سرافیل تطاوی کت چوش نبریمیونو نا یا پرفورمنس گودن و انسلی لایت هلیم کنن نبر. سوره تلک مگجوات هست انت تلک آکمیالو لجنو. بزو کوالیتی هلو. به میگرم کنیتا اندیم هنو آهن دگافیو سلایالو متمامان تلک نو. ابن آهن زیگو چولن هولن به تلای درجات سلای هون سلسوی میسفوت نگر جیب پوزاتیف نو. یه سرافیل یه هنن کنترل مادرگ نه هن. کسومی تبرگو. گفتوال راسون عجست هدرگو، بکه زلای تکرتو وینم، بکه ی راسون مکچلوتا، به طرو پرفورمنس، به طرو بکات، چانه سایگبا، یعنی یه ماست که کل گوده، تنش گوده نانجی، عکمو منو سلاله نکوهی هم سوخلو، اندام یه بلت اتاسک میشه تو تم لذینو. سلیز کزیا قایا، اندان دیگه یه سون سنال بونه لمارگا گات کالهونه باستگر. یا ور ناشن تلک تجواش نه نه هنگ دست تجواش لای میگات نگرو چالو نه آن نداگمو یه راس سلفی هونه آرفو کوچو مردات لبید یسنال بونم آور تاچل بزنم شی گزینم ناراو یسنال بونا بالام ویا سینورخ دمو بسونت تکمالد که هولم بلای دمو یه راسو امرونو که امکاتم تلک تجواش نو گنا اندزی گنا جونیر هدل سلزی اسندمو راسو یاست کاکله یه مت آلن نه لحون لکت دهول تشرش را تام تمرد لکلبم لهارگرم تلک تجویشون البیا سوال. یا وانتم بزامت بزیب و کمال فانس اری لتقوت چلال بزرگزی می نسانگرال. بهتری اندزی آوت شاین ارگوی می تو تجویش. اندان دگزی میآگن یوتن زن نباغ با و مت کامای چلوم می بان نگرال. وی لتجوی لتملکش می چوته فری جمرالو. وی دگمو جوراچونو دسلیمی ارگو. آن کدی میال کنو سنلو بونا انتن و نگرنا سلزی زین اون اتمن دتا والو تجویش چاچین بزی در جاله تا کی ناچو مالتی چلال. آو باغ بابو خال تا دکم کبد کالیاس کو لیونی چلال مل بزی درجه یت افو یت لایی تج آتش چون لینوری چلال کف بالک کتر بزو نگروش میفته تنهالو یادگمو مردات هال لب تحصل تاینو یاللو نیوچ پریجر مالاتی نیوچ پریجرو وده بگونه گملا ود هال لب وده مرکام نت ملا ود هال لب تج آتش یاللو ناکم یاللو نچلو تسلم متاقو یعنی کل لب علی مرکن دی چهات یه بلت کذیب لای انصاف فعلو بله کسب بدون گروش لب بلاشی چلالو میداله دمو بته بلش شب کوتر یعنی یاسف کشیده لمس تکاکل ساعتم یال فبال لولم لاتکم تشلاله سلزی کلی زنال یعنی زنات بکند تیر دمو راسه میداله هونه مگنیان نه کریستیانو رونالدو نه میسی بلاتو نه پیلم یه نه هل زمانی تجاوتت یعنی هلو دگاف نرو گنم یه دلایل خلقی زیست نلبون آچو پرفکت سلخوندنو. نیامعه گریاد دگه باهونم سپورت سایکولوژی لای
ማስተር ያደረገ ሰው ቢኖር በእንዲህ አይነቱ ነገሩ የበለጠ ለኮችንግ ስታፉ ድጋፍ ማድረግ ይችላል። እኛ ግን አሁን እናደርገው ምንድነው ካለ ልምድ ተጫዋች አልፍ ያለው ነው በትንሽም ቢሆን ያለኝ ልምድ ከትምርቱ ማካ ያገኘኋቸው ስነ ልቦና ትምርቶችንም እንዲህ ያያረን እንደ ጓደኛ እየተከራረን እየዋራን ነገሮች ወደ መልካም ነገር እንዲሄዱ ያ ሁሉም ጥረታችን እንዳለ ነው ማለት ነው። እርግጥ ነው አውቃለሁ በአሁን ሰዓት የፋሲል ከነማ ዋና አሰልጣኝ ነህ። ነገር ግን ለክለቡ በርካታ ጊዜ ከመጫወትህና ከማሰልጠን አንጻር አንድ ቀን ቅዱስ ጊዮርጊስ ክለብ ዳግም ላሰልጥን እችላለሁ ብለህ አስበህ ታውቃለህ? ቅዱስ ጊዮርጊስ ጥሩ ተጫዋች ያልፈ ጥሩ ክብር ያገኘው በክለቤ ነው መነሻዬ ነው። ናልባት ወደ ኋላ ወደ ክፍለ ሀገር ከሄድክ ወሎ ምርጥ ተጫዋች አለ ተወለድኩ ደሴ ነው ወሎ ምርጥ ተጫዋች አለ ያው በተለያዩ ስፖርቶች ከዛ በስራ ምክንያት የሊባቡር ነበርኩ የሊባቡር ምርጥም ተጫዋች አለ ትልቅ በትልቅ ዕውቅና የተጫወኩበት ትልቁ ቤቴ ቅዱስ ጊዮርጊስ ነው። ቅዱስ ጊዮርጊስ መጫወት ብቻ ሳይሆን ወጣት ውድን ጀምሮ እስከ ዋና ውድ ማሰልጠን ችያለሁ። በዛ በማሰለጠንኩ በጊዜም ክፉም ጥሩ ነገር አጋጥሞኛል። ደስታዎችን ማልፍ ያለው ሀዘኖችን ማልፍ ያለው አሁን ያለው በኮችንግ ላይፍ ነው ያለሁት እየሰራው ነው ያለሁት እና በዚህ ሙያ ላይ እስካለሁ ድረስ አንድ ቀን አላገለግልም ብዬ ማሰብበት ኮንዲሽን የለም። ከአቶም ሙያ ነው በሙያ ተወዳድሬ እዚህም ገብቼ ክለቤንም ወደፊት አገለግላለሁ የሚል ስሜት አለኝ። ከአቶም እስካለሁ ድረስ ከኮችንጉ ካራክ ነው ከኮንቹኩ ዓለም ከጠፋ ነው ይሄ ነገር ድሪም ማታረከው እስካለህ ድረስ ግን ትሰራለህ። ዙሮ ዙሮ ግን ኮችንግ ባለህበት ክለብ በአምኑ የቀጠረ ክለብ ለሱ ታማኝ ሆነህ የሱን ራዕይ ማስፈጸም ቅድሚያ የሚኖረው ነው። ለዚህም ነው አንፋሲል ጋር የቦርድ አባሎች አምነውብኝ እኔን ሲያስቀምጡኝ እነዚህ ሁሉ ፕሬሸር እየተቋቋሙ ስዩም አንድ ነገር ያረጋል ብለው የጠበቁኝ ታማኝነቴና ደግሞ ጥረቴን ስለሚያውቁ ነው። ነን በዚህ በኩል ሳክሰስፉል ስለሆንክ እጅግ ደስተኛ ነኝ። ያው እንደሚታወቀው አሰልጣኝነት በጣም ከባድ ስራ ነው። በተለይ ደግሞ በእኛ ሀገር ደረጃ ሲሆን ክብደቱ በጣም በዛው ልክ ከፍ ይላል ስለማውቀው ነው በስፖርቱ ብዙ ጊዜ ስለቆየሁኝ ማለት ነው። ከዚህ አንጻር እንደው የሆነ ጫና በስቶ ይሄ እንደው አሰልጣኝነት ባሉንኩ ብለ ያሰብክበትን ጊዜ ታስታውሳለህ? እንዴ ብዙ ጊዜ ታስባለህ ስለ አሰልጣኝነት ታስባለህ። ምክንያቱም ያንተ ጭንቀት ብቻ አይደለም ወደ ቤተሰቦች ይጋራል። የዛሬ 2 አመት ነው ከዚህ ዓለም በሞት የተለየችው እናቴ ነፍሷን ይማራትና ሁሌ ቀን ሙሉ ውሏ እኔ ጋ ነው። ከአቱም ሬዲዮም ትከታተላለች ትደውላለች አንዷ ልጇ ጋ እንድትስዩም እንዴት ሆነ ነው በተለይ ውድድር ካለ ውጤቱ ኖት አገር ውስጥ ያለው ውጭም ያለው ሁሉ እንዴት ሆነ ማለቷ ኢቭን አንዳንድ ጊዜም ትልቅ ውድድር ካለኝ እንደናትነቷ ገብቷል ልጅን እንዲረዳው ይያለች ገብታ በተከርስያን ምትውልበት ጊዜ ሁሉ ረጅም ነው። ይሄ ምን ማለት ነው እንትነህ አለ አይደለም ሁሉ ነገር በተሰበ ጋር ይደርሳል ሁሉ ነገር በአካባቢ ያለው ሰው ጋር ይደርሳል። አሁን ራሱ ውድድር ጨርሼ አዲስ አበባ ከመጣሁ እንደ 5-6 ቀን ይሆነኛል። አካባቢ ጎረቤት እንኳን ስለኔ ያስብ ነበር እና መጥቶም እንኳን ደስ አለ ሲሉ ልክ እነሱን ዛውስት እንዳሉ አድርገው ነው ራሳቸው ጫናውን ይሸከሙ የነበሩትና በነሱ አንደበት እንኳን ወይ እናንተ ስራ አስቸጋሪ ነው እናንተ ስራ ጫናው ከፍተኛ ነው ባይበለብ ይቀርስ የሚሉ አሉ። ግን እኛ ስትጋበት ደግሞ ምትለምደው ነገር አለ ብዙ ነገር እንትለምደው አለ ላይፍ ነው። ግን በዛው ልክ ደግሞ የሚያስከትልብህ አንተ ራስን ኮንትሮል ማድረግ ካልቻልክ ፕሬሸሩ ስኳሩ ሌላ ነገሩ በብዙ አሰልጣኞች ላይ የሚታየ ነውና አንተ ግን ደና ጤና እንዴት ነው? እና ደናም ነው ደናም አይደለም እና በዛ ደረጃ ነው ያለው። ኮች ባለፈው የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማለፉን ተከትሎ ለመጀመሪያ ጊዜ ከዛ እንደመጡ ቃለ ምልልስ ያደረገው ካርት ቲቪ ጋር ነበር ውበቱና በዛ ሰዓት ጠይቄው ነበር ስለ አሰልጣኞችና ድሉን ተንተርሶ በስልክም በቴክስትም የመጀመሪያውን እንኳን ደስ ያለኝ አሰልጣኝ ሱይም ከበደ ነው ብሎ ገልጾልኝ ነበር። ያን የብሔራዊ ቡድን ውጤታማነት እንዴት አየው ኮች? የሚገርም ነገር በተለይ በሙያዬ ጥሩ የሚያደርጉ ሰዎች ሳይ በጣም ቅርብ ነኝ እንኳን ደስ አላችሁ ለማለትም ሆነ የራሴን አስተዋጽኦ ማለት ምን ፖዚቲቭ የሆነ ሳጀስት ለማድረግ ማለት ነው። እኛ ከ31 አመት በኋላ የአፍሪካ ዋንጫ አሰልጣኝ ሰውነት ሻዋና አሰልጣኝ በሆነበት ስናልፍ በሆል ኢትዮጵያ እንዴት አንድ እንደተፋቀር ለዛ የአፍሪካ ዋንጫ ጥማት ላይ የህዝቡ ግለትና ሁላችንም እናቀው ነው። እንደገና ከ8 አመት በኋላ ባሰልጣኝ ውበቱ ደግሞ ዘመን እነ ቡርኑ ተመልሶ ለአፍሪካ ዋንጫ ዳግም መምጣቱ ሁላችንም ነው ከፍም ያደረገው።
ኢትዮጵያ አፍሪካ ዋንጫ ባለፈች ቁጥር የክለቦች ሞቲቬሽን የህብረተሰቡ ሞቲቬሽን የኢንቨስተሮች ሞቲቬሽን ማለት ስፖንሰር የማግኘት አቅምህ ብዙ ነገር ትልቅ ነውና ውበቱንም እንደዛ ስለው ያመጣው ነገር እነዚህን ተጨማሪ አድሽናን ጥቅም ይሰጣል የሁላችንም ስሜት ከፍ ያደርጋል ስለዚህ በዛ ደረጃ ስለውም ደሞ ደስ ይላል በጣም አመሰግናለሁ ኮች ብዙ በርካታ ሰዎችን አንስተናል አንተም ጥሩ የሆነ አጥጋቢ ምላሽ ሰጥተኛል እንደማጠቃለያት የምታነሳው ነገር ካለስቲ ከሁሉም በላይ ያው ለመጀመሪያ ጊዜ ነው በአርትስ ቲቪ እንደዚህ ስቱዲዮ ላይ መጥቼ ይሄን ድል አግኝቼ እንትን በማለት በአጠቃላይ በካሜራ ማኖቹ ባዘጋጆቹ አንተ ማክብረ ስለጠራኸኝ ያው ትውቃችን ረጅም ያለ ጊዜ ቢሆንም ከልብ አመሰግናለሁ በተረፈ ለ2013 ዓመተ ምህረት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ሻምፒዮን እንድንሆን አብሮኝ ከጎን ያሉ ቴክኒካል ስታፎቼ እጅግ የማከብራቸው ውድ ተጫዋቾቼ የወርዳ ባላቱ ማኔጅመንቱ እንዲሁም ከጨዋታ በኋላ ያየሁት ደግሞ ከዚህ ከሻምፒዮና ከሆነ በኋላ በየቦታው የተደረገልን ጥልቅ የሆነ አቀባበል በአዲስ አበባ ላይ ባህር ዳር ላይ ጎንደር ላይ ደብረታቦር ላይ the whole here ደጋፊን ልብ የሚነካውና እንደው እጅግ ላመሰግነው ወዳለሁ ቀጣይ ዘመናችን ደግሞ የተሻለ ነገርም እናስመዘግበት እንዲሆንልን ምኞቴ ነው ማለት ፈልጋለሁ አሰልጣኝ ስዩም ከበደ ያው ቀደም ብለ ነግረኸኛል ይጣበበ ጊዜ ነበር ነገር ግን የአርት ስፖርት ዝግጅት ክፍልን በጥሪ በማክበር እዚህ ድረስ በመገኘትህ ላቅ ያለ ምስጋናዬን ለማቅረብ ወዳለሁ በድጋሚ አሁንም ለመጀመሪያ ጊዜ ፋሲል ከነማን ቡድን የኢትዮጵያ ፕሪሚየር ሊግ ሻምፒዮን በማድረግ የመጀመሪያው ባለ ታሪክ በመሆን አሁን በድጋሚ እንኳን ደስ ያለላለሁ አመሰግናለሁ ተመልካቾቻችን ከአሰልጣኝ ስዩም ከበደ ጋር ያደረግነው ቃለ ምልልስ ይህን ይመስላል ሳምንት ካለ ድስ እንግዳ ጋር እስክንገናኝ መልካም ሳምንት